ዜናው የኔ ከአደጋ መትረፍ ሳይሆን በቅጽበት የምትሰናበተውን ህይወታችንን በሚገባ ልንጠቀምበት እንደሚገባ መማሩ ላይ ነው ሲሉ ታዋቂው ኢትዮጵያዊ የሰብአዊ መብት ተሟጋች ኦባንግ ሜቶ ገለጹ። የኢትዮጵያ ረሃብተኞች ቁጥር 7.7 ሚሊዮን መድረሱ ተገለጸ። ልዩ ጥበቃና አድሎ እየተደረገላቸው የኢትዮጵያን ኢኮኖሚ ያንበሳውን ድርሻ የተቆጣጠሩትን የህዋት ድርጅቶች ፍታዊ ናቸው ሲሉ አቦይ ሰባት ተሟገቱ። ዓለም አቀፍ የፕረስ ቀን ወሳኝ አምሮች በወሳኝ ወቅት በሚል መርህ ቃል ሜይ 3 2017 በፓሪስ ይከበራል። በአፍሪካ ቀንድ የተከሰተው ረሃብ መንስኤው የአየር ንብረት ለውጥ ሳይሆን የመጥፎ ስርዓት ውጤት መሆኑን ዶቼ ቬለ ዘገበ። ጋና፣ ኬንያ እና ማሊ የወባ በሽታ ክትባት ሙከራ ሊጀመር ነው ሚሉትንና ሌሎችን ይዘንላችሁ ቀርበናል። ጣናስጥልን ተመልካቾቻችን፣ ይህ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ፕሮግራማችን ነው። ተከታተሉን። ዜናው የኔ ካደጋ መትረፍ ሳይሆን በቅጽበት የምትሰናበተውን ህይወታችንን በሚገባ ልንጠቀምበት እንደሚገባ መማሩ ላይ ነው ሲሉ ታዋቂው ኢትዮጵያዊ ሰብአዊ መብት ተሟጋች ኦባንግ ሜቶ ገለጹ። ኦባንግ ሜቶ ሚያዝያ 14 2009 ዓ.ም 22/04/2017 በፈረንጅ አቆጣጠር ከዋሽንግተን ዲሲ ወጣ ብሎ ከደረሰባቸው የመኪና አደጋ በታመር ያለ ምንም ጉዳት ተርፏል። አደጋውን አስመልክቶ ከጎልግል ጋር ባደረጉት ቃለ ምልልስ ዳግም የመኖር እድል ተሰጠኝ፣ ተማርኩበት፣ እናንተም ተማሩበት። ዜናው የኔ ከአደጋ መትረፍ ሳይሆን በቅጽበት የምትሰናበተውን ህይወታችንን በሚገባ ልንጠቀምበት እንደሚገባ መማሩ ላይ ነው ሲሉ መልእክት አስተላልፈዋል። ተፈጥሮ በጥድፊያ ወደ ሞት እየገፋችን ባለበት ሰዓት ሰው ሌላውን ስለማጥፋት እቅድ ይዞ መስራቱ ከምንም ነገር በላይ ልብ የሚሰብር ነው ሲሉ አክለዋል ኦባንግ ሜቶ። አያይዘውም በቀናነት፣ በታማኝነት፣ በጸዳ ህሌና፣ በሀቅ በመተማመን ለሀገርና ለህዝብ ከመስራት የበለጠ የሚያኮራ ነገር እንደሌለ ተናግሯል። በዘርና በጎሳ ተቧድነው ጥላቻን መነሻ መሰረታቸው አድርገው ሌላውን ለማጥፋትና ለመበቀል ዝግጅት እያደረጉ ላሉ ዘመኑ በውል በማይታወቅ ጊዜ ወደ ኋላ ተመልሰው ቂምን የሚያራግቡና የክፋት ዘፈን የሚረጩ ሁሉ ቆም ብለው በማሰብ ራሳቸውን ወደ መግዛት ብልሃትና ጥበብ እንዲመለሱ ጥሪ አስተላልፈዋል ኦባንግ ሜቶ። የኢትዮጵያን ረሃብተኞች ቁጥር 7.7 ሚሊዮን መድረሱ ተገለጸ። ሮይተርስ ከአዲስ አበባ እንደዘገበው የኢትዮጵያን ረሃብተኞች ቁጥር 7.7 ሚሊዮን ደረሰ። በምስራቅ አፍሪካ በረሃብ የተጎዱትን ሰዎች ለማዳን የተባበሩት መንግስታት 900 ሚሊዮን ዶላር እርዳታ ጠይቋል። ረሃብ በግልጽ ከተከሰተባቸው አካባቢዎች በተጨማሪ በኦሮሚያ፣ አማራ እና ደቡብ ህዝቦች ከፍተኛ የውሃ እጥረት መኖሩን የአደጋና ዝግጁነት ኮሚሽን ህዝብ ግንኙነት ኃላፊ አቶ ደበበ ዘውዱ አስታወቁ። ሶማሊያ ውስጥ በ2011 260 ሺህ ሰዎች በረሃብ መሞታቸውን ሮይተርስ አፕሪል 28 2017 ባወጣው ዘገባ አሳይቷል። በድምሩ በምስራቅ አፍሪካ 13 ሚሊዮን ሰዎች ከፍተኛ የረሃብ አደጋ የተደቀነባቸው መሆኑን እንዲሁ ገልጿል። ልዩ ጥበቃና አድሎ እየተደረገላቸው የኢትዮጵያን ኢኮኖሚ ያንበሳውን ድርሻ የተቆጣጠሩትን የህዋት ድርጅቶች ፍትሃዊ ናቸው ሲሉ አቦይ ሰባት ተሟገቱ። የህዋት ኢንዶመንት ድርጅቶች ካፒታላቸው 100% የህዋት ነው ሲሉ አቦይ ሰባት ሽምጥጥ አድርገው ክደዋል። በትግል ወቅት ባንክ በመዝረፍ ለእርዳታ የመጣውን ስንዴ በመሸጥ ካፒታሉ መፈጠሩ በተደጋጋሚ ተዘግቧል። ህዋት ስልጣን ከተቆጣጠረ በኋላ የህዋት ድርጅቶች ከባንክ ብድር በመውሰድ የተበላሸ ብድር በሚል የኢትዮጵያን ህዝብ
መዝረፋቸው ተዘግቧል። በመጽሐፍ መልክም ቀርቧል። ድርጅቱ በገበያ ህግ ሳይሆን ከህዋት በሚሰጠው ወታደራዊ ትዕዛዝ የአገሪቱን ገበያ መቆጣጠራቸው በግልጽ የሚታወቅ ነው። በእነዚህ ድርጅቶች አማካኝነት የሚዘረፈው ሀብት የኢትዮጵያ ህዝብ በጉልበት ረግጦ ለመግዛት ይውላል። የኢትዮጵያ ህፃናት በረሃብ እንደ ቅጠል እየረገፉ ዓለም አቀፍ ሆቴሎችን በውድ ዋጋ በመከራየት የፓርቲ ስብሰባ ለማካሄድ ይውላል። እንዶመንቱ 100% የህወሓት የግል ንብረት ነው። ስለዚህ አጋዥ ድርጅቶች አይመለከታቸውም ብለዋል ከህወሓት መስራቾች አንዱ የሆኑት አቦይ ስብሐት በዚህ ሳምንት በሰጡት ቃለ ምልልስ። ብንፈልግ ሌላ ሀገር ኢንቨስት ማድረግ እንችላለን እንችል ነበር ሲሉም ለማምታታት ሞክረዋል አቦይ ስብሐት። ዓለም አቀፍ የፕረስ ቀን ወሳኝ አምሮች በወሳኝ ወቅት በሚል ርዕስ በሚል መሪ ቃል ሜይ 3 2017 በፓሪስ ይከበራል። የአራት ቀኑ የፓሪስ ዓለም አቀፍ የነጻ ፕረስ ቀን በሀቅ ላይ የተመሰረተ ፕረስ ለሰላም ፍትህና የተቋማትን ውጤታማነት አሳታፊነትና ተጠያቂነት ለማሳደግ የሚጫወተውን ሚና ልዩ ትኩረት በመስጠት ይከበራል። ስነ ስርዓቱን የኢንዶኔዥያው ምክትል ፕሬዝዳንት ጆሱፍ ካላላና ኢሪና ቦኮቫ የዩኒስኮ ዳይሬክተር ጄኔራል በንግግር ይከፍቱታል። ጥራት ያለው ጋዜጠኝነት ፍትህን፣ ሰላምን፣ አሳታፊነትን ለማስፋፋት ጸረ ጥላቻ ንግግር፣ የጾታ እኩልነትን፣ ግጭት ፈጣሪ አክራሪነትን ለመከላከል የሚያግዝ የህዝብ ሀብት መሆኑ ድርጅቱ አስተውቋል። የ2017 የፕረስ ሽልማት ለኤርትራዊው ጋዜጠኛ ዳዊት ኢሳቅ ይሰጣል። የውሸት ዜናዎች በጋዜጠኞች ላይና በጋዜጠኝነት ላይ የሚፈጥሩት ተጽዕኖ ውይይት ከሚካሄድባቸው ርዕሶች አንዱ ነው። በዚህ ዓመት ግዙፍ የዓለማችን ሚዲያዎች የሚሳተፉባቸው እስከ 80 የሚደርሱ የነጻ ፕረስ ውይይቶች በዓለም ዙሪያ ይካሄዳሉ ተብሎ ይጠበቃል። በአፍሪካ ቀንድ የተከሰተው ረሃብ መንስኤ የአየር ንብረት ለውጥ ሳይሆን የመጥፎ ስርዓት ውጤት መሆኑ ዶቼ ቬለ ዘገበ። በምስራቅ አፍሪካ የተከሰተው ረሃብ ሰው ሰራሽ ነው። የጎሳና ሃይማኖት ግጭት፣ ሙስና የችግሩ ዋና ዋና ምክንያቶች ናቸው። ደቡብ ሱዳን ከፍተኛ የነዳጅ ክምችት ቢኖራትም በጎሳ ተከፋፍላ የጦርነት ቀጠና በመሆኗ ህዝቡ ለረሃብ ተጋልጧል። መጥፎ አስተዳደር ለረሃብ ዋና ምክንያት መሆኑ ከኢትዮጵያ በላይ ሌላ ማስረጃ በዚህ ዓለም ማግኘት አይቻልም። የብሉ ናይል ባለቤት የሆነችው ኢትዮጵያ የዳቦ ቅርጫት መሆን ሲገባት ዜጎቿ በረሃብ እየተሰቃዩ ነው ሲል ዶቼ ቬለ አፕሪል 27 2017 በዘገበው ገልጿል። በጋና፣ ኬንያ እና ማሊ የወባ በሽታ ክትባት ሙከራ ሊጀመር ነው። በአፍሪካ ከ50 በላይ ሀገሮች የወባ በሽታ ችግር አለባቸው። የተባበሩት መንግስታት የጤና ኤጀንሲ አፕሪል 25 2017 እንደዘገበው ከፍተኛ ለውጥ ፈንጣቂ የተሰኘው የወባ ክትባት በ2018 በጋና፣ ኬንያ እና ማላዊ ይጀመራል። እነዚህ ሀገሮች የተመረጡበት ምክንያት ከሌሎች ሀገሮች የተሻለ ወባን የመከላከል ልምድ ስላላቸው ነው ሲል የተባበሩት መንግስታት የጤና ኤጀንሲ አስታውቋል። በተያያዘ ዜና የተባበሩት መንግስታት ወጣት የአካባቢ ጥበቃ ሻምፒዮኖችን እያፈላለገ ነው። የተባበሩት መንግስታት በየአመቱ ለ6 ወጣት የአካባቢ ጥበቃ ሻምፒዮኖች ሽልማት ይሰጣል። ሻምፒዮኖቹ የሚያፈልቁትን ሐሳብ የሚተገብሩበት መነሻ ገንዘብና ሽልማት ይሰጣቸዋል። ለአካባቢ ጥበቃ የሚጠቅም ምርጥ ሐሳብ ያላቸው ወጣት ሻምፒዮኖች መወዳደር እንደሚችሉ ድርጅቱ ባሳለፍነው ሳምንት ጥሪ አቅርቧል። We're the rule breakers. Problem solvers. Game changers. We're renegades with a cause. You'll find us in every era, among all peoples and nations. We're young, we're brave. We've got big questions in search of big solutions. We are the future of our planet. We're champions of the Earth.
and we think you might be one of us. The United Nations is looking for the next generation of environmental champions. ተመልካቾቻችን ለዚህ ሳምንት የያዝናቸው ዜናዎች እነዚህን ይመስሉ ነበር። በሚቀጥለው ሳምንት እንዲሁ በተመሳሳይ ዜና እስከምንገናኝ መልካም ሳምንት።